የኢሬቻ በዓል ትልቁ በዓል ነው። በኢትዮጵያ ውስጥ አንዱ ትልቁ ካሉት ህዝባዊ በዓላቶች ውስጥ ባህላዊ በዓላቶች ውስጥ አንዱ ነው። የኢሬቻ በዓል በሰላም እንዲጠናቀቅ የኦሮሚያ ክልላዊ መንግስት ከሌሎች ክልላዊ መንግስቶች ጋርም ከአዲስ አበባ ከተማ አስተዳደር ጋርም በቅንጅት እየተሰራ ነው ያለው። እየተሰራ ያሉ ስራዎች በመጀመሪያ ደረጃ አባገዳዎች፣ የስርዓቱ ባለቤቶች፣ አባ መልካዎች በዚህ ውስጥ በዓሉን ስርዓቱን ጠብቀው የመደረግ ያለባቸው ነገሮች ቅድመ ዝግጅቶች በማድረግ ላይ ነው ያሉት። በሁለተኛ ደረጃ በመንግስት ደግሞ ህዝቡን በማወያየት ህዝቡን በማሳተፍ ህዝቡ በተደራጀና በተረጋጋ መልኩ ሁሉም ባሳተፈ መልኩ ሁሉም የኢትዮጵያ ብሔር ብሔረሰቦች በሚሳተፉበት አግባብ እንዲካሄድ ለማድረግ ሰፋፊ ውይይቶች፣ ሰፋፊ ኢንጌጅመንቶች ተደርገዋል። ሌላኛው በመንግስት በኩል የጸጥታ ስራ ነው። የጸጥታ ስራውም የጸጥታ ኃይሉ የክልል፣ የፌዴራል፣ የአዲስ አበባ ከተማ ጸጥታ ሁሉም በቅንጅት ኢሬቻ በሚከበርበት ሁሉም ስፍራ ያለ ጸጥታ ኃይል በቅንጅት እቅድ አውጥቶ ካለፉት ወራቶች ጀምሮ ቅድመ ዝግጅቶች ሲያደርግ ነው የቆየው። ሰፋፊ ስራዎችም ሲሰሩ ቆይተዋል። በዚህ መልኩም በዚህ በኩልም ብዙ ስራዎች ተሰርተዋል፣ እየተሰሩ ነው ያሉት። እስከ በዓሉ እስከሚጠናቀቅ በሁሉም መልካዎች ተደርጎ እስኪጠናቀቁ ሰፋፊ ስራዎች አሁንም ማድረግ መሰራት አለባቸው፣ አሁንም እየተሰሩ ነው ያሉት። ሌላኛው እና ትልቁ ነገር ምንድን ነው እንግዲህ ከዚህ በለውጥ ሂደቱ ለውጡ ካመጣቸው ትሩፋቶች ውስጥ አንዱ ሁሉም የኢትዮጵያ ብሔር ብሔረሰብ በነጻነት በእኩልነት መብቶቹን እንዲሁም ባህሉን የሚያሳይበት ማንነቱን የሚያንጸባርቅበት ሂደቶች በላቀ ደረጃ እየተረጋገጡ ነው ያሉት። በዚሁ ሂደት ውስጥ ባለፉት ዓመታት ከሚደረጉ ሁሉ ዘንድሮ ለየት ባለ መልኩ በአዲስ አበባ ደረጃም በሆረ ፊንፊኔ ግለሰቦች በየክፍለ ከተማው በተለያየ ቦታ ለማክበር ሙከራ ያደርጉ ነበረ። ግን ኦሮሞ ካልቸራል ሴንተር ውስጥም የባህል ማዕከል ውስጥም ኢሬፋና ሲደረግ ነበር። አሁን ግን ሰፋ ባለ ሰፊ የህዝብ ቁጥር በሚሳተፍበት መንገድ ለመጀመሪያ ጊዜ በፊንፊኔ ላይ ይካሄዳል። ስለዚህ በሆረ ፊንፊኔ በሚደረገው በዓል ላይ ሁሉም ሰው በስፋት እንዲሳተፍ ይጠበቃል። ይህኛውንም በሰላም በተረጋጋ መልኩ እንዲካሄድ ሰፊ ስራዎች በአጠቃላይ ተሰርተዋል ማለት ነው። ስለዚህ ኢሬቻ የሰላም፣ የአንድነት፣ የይቅርታ፣ የምስጋና እንዲሁም መጪውን ዓመት በደስታ ሰው የሚቀበልበት በደስታ ያለፈውን የሚያመሰግንበት አዲሱን ደግሞ በደስታ ወደፊት ብሩህ ተስፋ ይዞ የሚጓዝበት ስለሆነ ይህንም ልክ እንደ ስሙ ውስጡ እንዳሉት እሴቶች እንዲከናወን ለማድረግ ሰፊ ስራዎች እየተሰሩ ነው ያሉት። ለኦሮሞ ህዝብ ኢሬቻ ትልቅ ትርጉም አለው። የገዳ ስርዓት በአጠቃላይ በነበረው ባለፉት በነበሩት ስርዓቶች በነበረው ጭቆና በነበረው የግፍ አስተዳደሮች የኦሮሞ ህዝብ በነጻነት በእኩልነት የራሱን ማንነት ጠብቆ ባህሉን፣ ቋንቋውን እንዲያሳድግ እድል አልነበረውም። መብቶቹ ተነክፎ ነው የነበረው። ይህንን ባለፉት ዓመታት ባደረገው ሰፋፊ ትግሎች በየደረጃው እያረጋገጠበት የመጣበትና ራሱን ለዓለምም ለሌሎችም ለኢትዮጵያኖችም ለዓለምም ግልጽ እያደረገበት እየመጣ ራሱን እያስተዋወቀበት የመጣበት ሂደት ነው ያለው። በዚህ ሂደትም የገዳ ስርዓት የሰው ልጅ እንዴት ከተፈጥሮ ጋር እንደሚኖር፣ የሰው ልጅ እንዴት ከእርስ በርሱ እንደሚኖር፣ የሰው ልጅ እንዴት ከአካባቢው ጋር እንደሚኖር፣ ከሌላ ብሔረሰብ ጋር ከህዝብ ጋር እንዴት እንደሚኖር በግልጽ ያስቀመጥበት፣ እንዴት እውቀት ማመንጨት እንዳለበት፣ እንዴት እውቀቱን ተጠቅሞ ደግሞ ኢኮኖሚያዊ ችግሮቹ እንዴት መፍታት እንዳለበት፣ አስተዳደር ስርዓቱ ምን መሆን እንዳለበት በግልጽ ያስቀመጠ ሙሉ የሆነ ፍልስፍና ነው። ይህም ፍልስፍና ዓለም ቀደምት ፍልስፍና ነው ብሎ በዩኔስኮ መዝግቦታል። ይህ ትልቅ ሀብት ነው፣ ለኦሮሞ ብቻ ሳይሆን ለኢትዮጵያኖች፣ ለመላው አፍሪካ፣ ለጥቁር አጠቃላይ ህዝቦች ትልቅ ነገር ነው። ምክንያቱም ትልቅ ስልጣኔ ነው፣ ትልቅ ፍልስፍና ነው። ይህን ዓለም የእናንተ ነው ብሎ
መቀበሉ አላችሁ ብሎ ማመኑ ትልቅ ነገር ነው ማለት ነው። በዚህ ውስጥ አንዱ የእሬቻ በዓል ነው። እሬቻም ፈጣሪ የሚመሰገንበት ያለፈበትን ሂደት ሰው የሚገመግምበት፣ የወደፊቱን ደግሞ በተስፋ የሚሻገርበት፣ ይቅርታ የሚደራረግበት፣ ፍቅርን የሚያሳይበት ስርዓት ነው። በዚህ ስርዓት ውስጥ ሰፋፊ ነገሮች ሲደረጉ ቆይተዋል። አሁን እሬቻ ላይ ሲደረጉ ከነበሩት ዘመቻዎች ሁሉ ወጥተን በሃይማኖት ሰው እንዳይሳተፍበት ሃይማኖታዊ ነገር አድርጎ ለማሳየት ሙከራ ሲደረግ ነበረ። እሱ በብዙ ጥረት በብዙ ስራ እንዲስተካከል ተደርጓል። ሁሉም የኢትዮጵያ ብሔር ብሔረሰብ ሊባል በሚችል ደረጃ የሚያከብረው ትልቅ የኢትዮጵያኖች የሁሉም የኢትዮጵያ ብሔር ብሔረሰቦች በዓል እየሆነ መጥቷል ማለት ነው። ይሄ እንደዚህ መሆኑ ትልቅ ጠቀሜታ አለው። አንደኛ በህዝቦች መካከል ያለውን ትስስርና ወንድማማችነት ወደ ላቀ ደረጃ እያሳደጉ ካሉ እሴቶች ውስጥ አንዱ እሬቻ ነው። በኢትዮጵያ ውስጥ ለኢትዮጵያኖች አንዱ ትልቁ መተሳሰሪያ የግንኙነት መሰረት እና የትብብር ማሳያ እየሆነ እየመጣ ያለው እሬቻ ነው። ሁለተኛ ወንድማማችነት፣ አብሮነት። አሁን እንግዲህ አንዳንዱ ስለ ኢትዮጵያዊነት ብዙ ይናገራል፣ ኢትዮጵያዊነትን ግን ከራሱ ውጪ አይመለከተውም። ከራሱ ውጪ እንዲመለከተው፣ ከራሱ ውጪ እንዲያየው፣ ከራሱ ውጪ የሁሉንም እንዲመለከት ከሚያደርጉ ነገሮች ውስጥ አንዱ ይሄ ነው ማለት ነው። ስለዚህ ይህን በማድረግ ሁሉም ብሔር ብሔረሰቦች፣ ሁሉም ህዝቦች እንዲሳተፉ እና በውስጡ ባህላቸውን እንዲያሳዩ ለማድረግ ሰፋፊ ስራዎች እስካሁን ሲሰሩ ቆይተዋል። ይሄ መጠናከር አለበት ማለት ነው። ይሄ ለሁሉም ትልቅ ፋይዳ ነው ያለው። ኢትዮጵያዊነትን በማጉላት በማሳየት ውስጥ ትልቅ ቦታ ያለው ነገር ነው። ከኢኮኖሚ አንጻር ስናይ የባህል ልብሶች ገበያ በጣም ደርቷል። በሁሉም ስፍራ ሁሉም አካባቢ ይሄ ትልቅ አንዱ ትልቅ ገበያ ነው። ሰው ይበላል፣ ይጠጣል፣ ይንቀሳቀሳል። እነዚህ ሜቢ ከውጭ ቱሪስቶችን አመቱን ሙሉ አንተን ከምናገኘው ገቢ በላይ ሊገኝበት ይችላል ማለት ነው። እንደዚህ አይነት ክብረ በዓላቶች መጠናከራቸው ስፔሻሊ በአገር ውስጥ ያለውን ቱሪዝም ከውጭ መጣ ቱሪስት ብቻ ሳይሆን አገር ውስጥ ያለውን የቱሪስት አቅም በመጨመር ሂደት ውስጥ ትልቅ ፋይዳ አለው። ይሄ ኢኮኖሚያዊ ፋይዳው በጣም እጅግ በጣም በጣም ትልቅ ነው። ልዩ የሚያደርጉት ነገሮች አንደኛ ሁሉም ብሔር ብሔረሰብ ነው የሚሳተፉ። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉም ብሔር ብሔረሰቦች ጠይቀዋል፣ ተጋብዘዋል። ስለምትመጡ በጣም ነው የምናመሰግነው። ሁሉም ብሔር ኢትዮጵያኖች ሁሉም የሚሳተፉበት የሁሉም ኢትዮጵያኖች የሁሉም የኢትዮጵያ ብሔር ብሔረሰቦች በዓል ነው የሚሆነው። አንዱ ይሄ ለየት ያደርገዋል። ሁለተኛው ለየት የሚያደርገው ዘንድሮ ትልቅ ቁጥር ተሳታፊ ይጠበቃል። ከውጭም ከሀገር ውስጥም ትልቅ ቁጥር የህዝብ ተሳታፊ ይጠበቃል። ሁለተኛው ይሄ ነው። ሶስተኛው የዘንድሮ እሬቻ በተለያዩ ክብረ በዓላቶች ይከበራል። ሩጫ አለ፣ ፓናል ዲስከሽን አለ፣ ኮንሰርቶች አሉ፣ የባህል ማሳያዎች አሉ፣ ኤግዚቢሽኖች አሉ፣ ሰፋፊ ሌሎች ተጨማሪ እውቀቶችን፣ ግንዛቤዎችን ባህሉ በደንብ እንዲያድግ የሚረዱ ሰፋፊ ስራዎች የሚሰሩበት ጭምር ነው። ስለዚህ ትልቅ ለውጥ ያመጣል፣ ትልቅ ልዩነት አለው ብለን እናስባለን። ሶስተኛው እንግዲህ የዘንድሮ እሬቻ የሆረ ፊንፊኔው ለመጀመሪያ ጊዜ በሆረ ፊንፊኔ ይካሄዳል። ይሄ ለየት ያደርገዋል። የሆረ ፊንፊኔም ከሆረ አርሰዴ ጋር በአንድ ቀን ልዩነት ይካሄዳል። ስለዚህ ሁለት ቦታ ላይ በጣም ትላልቅ ሰፊ በዓል ነው የሚካሄደው። ይሄ ለየት ያደርገዋል ብለን ነው የምናስበው። የኦሮሞ ሕዝብ ከያለበት በተደራጀ መልኩ በተቀናጀ መልኩ በዓሉ ላይ መሳተፍ አለበት። በተደራጀ መልኩ ሰው መምጣት አለበት። ሰፊ ቁጥር የሆነ ሰው ስለሚመጣ በዚህ ረገድ በተደራጀ መልኩ ሰው መሳተፍ አለበት። ይሄ አንደኛው ነው። ሁለተኛው የሚመጣው ሰው ሁሉ የባህል ልብሱን ለብሶ ማንነቱን በሚያንጸባርቅ ኦሮሞ
ሌላውን ብሔር ብሔረሰብ ልብሱን ለብሶ የራሱን ባህል ሌላ ሁሉም ብሔር ብሔረሰብ የራሱን ልብስ የራሱን ባህል ለብሶ ኦሮሞም የራሱን ለብሶ እንዲሳተፍ እና ሞር ከለርፉል በዓሉን በጣም ጥሩ የማድረግ ስራ መስራት አለበት። ሶስተኛ፣ ማንኛውም የሆነ ለየት ያለ እንቅስቃሴ በሚታይበት ሁኔታ ውስጥ ቶሎ ለጸጥታ ኃይሉ የማሳወቅ ቶሎ የመጠቆምና ምንም አይነት ችግር እንዳይፈጠር የማድረግ ስራ መስራት አለበት። አራተኛ፣ ከማንኛውም የፖለቲካ አቋም እምነት ውጪ መደረግ አለበት። ይሄ ባህላዊ ፕሮግራማችን ነው። ስለዚህ የማንኛውም የፖለቲካል ፓርቲ አላማ፣ አርማ ይሁን ባንዲራ መታየት አይፈቀድም፣ ባህሉም ይከለክላል። ዩኔስኮ ውስጥም አንዱ ይህን ባህል የምናቆይበት መንገድ አንዱ ይሄ ነው። ከዚህ መጠበቅ አለበት። ስለዚህ ነፃ ሁን፣ ሁሉም ሰው በዚህ ውስጥ መሳተፍ አለበት። ስለዚህ እነዚህ የፖለቲካል ምልክቶች፣ አርማዎች በዚህ ውስጥ መኖር የለባቸውም። ይህንን ህዝቡ እርስ በርሱን ተባብሮ ተፈትሾ ሲታዩም በሰላማዊ መንገድ አውርዶ አጣጥፎ በክብር የሚያስቀምጥበት ምንም አይነት እንደዚህ አይነት ነገር የማይታይበት ባህል በዓል እንዲሆን ማድረግ ያስፈልጋል እና ሰው በጣም በተረጋጋ መንገድ በፍቅር በደስታ ምንም አይነት ትንኮሳ ቢኖሩ መልስ መሆን ያለበት ፍቅር ነው መልስ መሆን ያለበት። ምክንያቱም እሬቻ ራሱ ፍቅር ስለሆነ፣ ይቅርታ ስለሆነ፣ አንድነት ስለሆነ፣ ሰላም ስለሆነ ስለዚህ በዛ ማዕቀፍ ሊከበር ይገባል። ስለዚህ ከህብረተሰቡ ይሄ ይጠበቃል። ቄሮና ቀሬ እዚህ ውስጥ የሚሳተፉ አጠቃላይ ፎሌንም ጨምሮ በጣም በከፍተኛ የኃላፊነት ስሜት እና ያለፉት በትግሉ ሂደት ውስጥ ሲታዩ የነበሩ ስነ ምግባሮች በደንብ በጠንካራ ስነ ምግባር በአንድነት በተረጋጋ መልኩ ከማንኛውም የፖለቲካ ሀሳብና ልዩነት ውጪ በሆነ መልኩ ኦሮሞነትን፣ አቃፊነትን፣ አብሮነትን በሚገልጽ መልኩ ሁሉንም ኢትዮጵያዊ በሚያሳይ መልኩ መከበር መቻል አለበት። እዚህ ውስጥ ሁሉም ሰው ኃላፊነቱን በከፍተኛ ደረጃ ማወጣት አለበት። የጸጥታ አካሉ የክልል፣ የአዲስ አበባ፣ የፌዴራል ሁሉም ተቀናጅተው እየሰሩ ነው ያሉት። ቀን ተለሊት እየሰሩ ነው ያሉት። ይሄ ብዙ ስራዎች ተሰርተዋል እስካሁን ብዙ ለዚህ ለጥፋት ይሄንን እዚህ ነገር ውስጥ እዚህ ፕሮግራም ውስጥ መጥፎ ጠባሳዎችን አድርጎ ለማለፍ በሰላም እንዳይጠናቀቅ ለማድረግ የራስን ፍላጎት ለመጫን ጥረት የሚደረግበት ሁኔታ ነው ያለው። ይህንን ለመከላከል ብዙ ስራ እስካሁን ተሰርቷል። ከአሁን በኋላም ብዙ ስራ ይሰራል። ይሄ ተጠናክሮ በከፍተኛ ኃላፊነት ስራ ስሜት መሰራት አለበት። ይህንን በማድረግ በዓሉ በሰላም በደስታ ልክ እንደ ስሙ በፍቅር በይቅርታ በአንድነት በከፍተኛ ደስታ እንዲጠናቀቅ ለማድረግ እያንዳንዱ ሰው ኃላፊነቱን መወጣት አለበት።